የኋለኛው ዝናብ መንፈስ ቅዱስ አይደለም መንፈስ ቅዱስ ዝናብ አይደለም የተቀባ ዘይት የለም አንተ ራስህ ነው የተቀባው ፐርሰኑን ማጣቀው ከሆነ ስበና የለውም ልትል የመጨረሻው ዝናብ መንፈስ ቅዱስ ይዘምራል መንፈስ ቅዱስ ማን ነው ከረንሲ ነው መንፈስ ቅዱስ ማለት ረጅም ጢም ነው ያለው ነጭ ቀሚስ ነው የሚለብሰው አያስገድድም ይነግራል የእግዚአብሔር እጅ ወይም የእግዚአብሔር ጣት መንፈስ ቅዱስ ነው መንፈስ ቅዱስ ስብና አንደኛ አይታይም ሁለተኛ ዳግመኛ ላልተወለዱ ሰዎች አይገለጥም በጣም ብዙ ሰዎች የሚሉት ኃይል መንፈስ ቅዱስ እኮ ሰማይ ስላልሆነ እናንተ ውስጥ ስለሆነ አያስተማሪ መንፈስኛ ውስጥ አለ እግዚአብሔር ለመንፈሳዊ ዓለም አነቃን ኦ ለካ የክርስቶስም ወገን የሚኮነው because of the Holy Spirit መንፈስ ቅዱስ ከሶስቱ የእግዚአብሔር አካላት ወይም ከሶስቱ አካላት መካከል አንዱ የሆነና መንፈስ ቅዱስ አስለቃሽ አይደለም መንፈስ ቅዱስ ወረደባች መንፈስ ቅዱስ ፍሎው ሲያረግ ፕሮግራም ያዛባል ሰማያት በመንፈሱ ውበትን አገኙ መንፈስ ቅዱስ አንዴ ህይወታችሁን ካስዋበው I'm telling you you will shine and shine and shine the same መንፈስ እናንተ ቤት ይግባ አሜን